የባልቴቶቹ ልጆች ከመንገዱ ማዶ በግርማ ሞገስ ከተገሸረው ሆስፒታል ቅጥር ግቢ አምስቱ ባልቴቶች እየተንጫጩ ሲወጡ አየኋቸው። ካሰችን ሆስፒታል አስገብተው መመለሳቸው ነው። እኔም እነሱን ተከትዬ ነበር የመጣሁት። የድሜ ኩያና ጓደኛዬ የሆነችውን ካሰች የገጠማትን ችግር ከራሴ የጸሎት ድሪቶ ጋር አብሬ ሳኝ ቆይቼ ባልቴቶቹ ሲመጡ ከሀሳቤ ተላቀኩና ወደ እኔ የሚመጡትን እነዚያን በድህነት የታሹ የመከራ ቋሚ አባላት መለከት ጀመር። ከአምስቱ አንዷ እናቴ ናት። ሌላዋ የካሰች እናት፣ ሌሎቹም ተመሳሳይ ጎረቤቶቻችን ናቸው። አምስቱም ባልቴቶች የጋራ መልክና ባህሪያት አሏቸው። ብሶታቸው፣ ክሳታቸው፣ ድህነታቸው፣ ቋንቋቸው፣ ሁለመናቸው። ባልቴቶቹ እየተንጫጩ አጠገቤ ደርሰው ቆሙ። እናቴ እትያልታየን እየገሰጸቻቸው ነበር። እርስዎ ደግሞ ሁልጊዜ እኔ ያልኩት ካልሆነ ይላሉ፣ አሁን በእርሶ ቤት ደግ ማለት ሆኖ ሁላችንም እኮ ወልደናል። ነገ ይዞብን የሚመጣውን መከራ አናውቅ፣ ነግበኔ እንበል እንጂ የምን ደርሶ የእርግማን ድር መተብተብ ነው። እናቴ እኔ የለበስኩትን ነጠላ ግማሽ ቅዳጅ ትከሻዋ ላይ ጣል አድርጋለች። እትያልታየ የሚሉት እኮ ትክክል ነው። አሁን ካሰች በእናቷ ላይ የፈጸመችው በደል፣ በራሷ ላይ የጣለችው መከራ ሆድም ያለሰልስ ነው። እንደዚች ያለችዋን ዋልጌ ድራሿን ማጥፋት ነው እንጂ። እትዬ ዘርፌ እናቴን በቁጣ ጎሸም አደረጓትና ከቀሚሳቸው ስር የለበሱትን የተዛነፈ የውስጥ ልብስ እጃቸውን በደረታቸው በኩል አስገብተው ወደ ላይ እየጎተቱ ያስተካክሉ ጀመር። ዘርፌ ደግሞ ደርሰሽ በሞቀበት ጣዱኝ ትያለሽ። አሁን እትዬ አልታየ የሚሉት ደግ ነገር ሆኖ ነው? የእግዜሩን አይን ልጠነቁሉ ፈለጋችሁ እንዴ? እሱ ያመጣውን በጸጋ ተቀብሎ ተመስገን ማለት እያለ እንሰበር እንሰንጠር ማለት ምን የሚሉት ፈሊጥ ነው? እትዬ ተዋቡ በምጉቱ ተሳተፉ። የንትርኩ ርዕስ ካሰች ናት። ካሰች ገና በለጋ እድሜዋ አርግዛ ልታስወርድ ባደረገችው ሙከራ ከፍተኛ አደጋ ስለደረሰባት ነበር ገና በማለዳው ሆስፒታል ያስገባናት። ባልቴቶቹ ካሰችን በማውገዝና ባለማውገዝ ሲነታረኩ እያዳመጡ የቆዩት የካሰች እናት በቆሰለ መንፈስ ተነፈሱ። አሁን እናንተ ጭቅጭቅ ምን የሚሉት ነው? ችግሩ የኔው አይደል? ማቱ የወደቀው በኔው ላይ አይደል? ይህን ብለው የሞጨሞጩ አይኖቻቸውን በነጠላቸው ጫፍ ጨማምቀው ንግግራቸውን አራዘሙ። አንድ ጊዜ እግዜር ያመጣብኝን እኔው ችለዋለሁ። ከሰባት ልጆቼ ጋር በችግር ስሸማቀቅ ቀርቡ ያገዘኝ የለም። ከሰባት ልጆቼ ጋር በችግር ስማቀቅ ቀርቡ ያገዘኝ የለም። አሁንም ቢሆን ያለ አባት ያሳደግኳቸው ልጆቼ ነገ ደርሰው ይጦሩኛል ብዬ ከሰው እንዳያንሱ ስንከላወስላቸው እንዳልኖር ልፋቴን ከንቱ ቢያደርጉትም ተስፋ የጣልኩባት ካሰች አደባባይ ብታወጣኝም የማንንም ምጽዋት አልጠይቅም። ኪዳነ ምሕረት እንደምታደርግ ታደርገኛለች። የእስከ ዛሬ ልመናዬን እንደሆነ አልሰማችኝ። እኔማ እንባባይ ናቸው ግጥም አለና በሳቅ ተደናቅፈው ዝም አሉ። ሴቶቹ ከንፈራቸውን ይመጡ ጀመር። አፈር መስለን አሳድገናቸው መልሰው እኛኑ አፈር የሚከቱን እኩይ ፍሬዎች። እትዬ አልታየ እርግማናቸውን ያዘንቡ ጀመር። እትዬ አልታየ ምን ነው በሰው ቁስል እንጨት ባይሰዱ። እናቴ ነበረች። ሆድ ለባሰው ማጭዳታው ሰው አሉ የአገሬ ሰዎች። እትዬ ተዋበች እያቃሰጡ ተናገሩ። ኧረ ወዲያ የምን ቂቤ አንጓችነት ነው እሱ? ከመሃላችን ያልወለደ አለ እንዴ? ለልጆቻችን ስንል በችግር አለንጋ ተጠብሰን የለም እንዴ? ስለ እነሱ ብዙ መከራ አልቆጠርንም? ታዲያ አሁን ደርሰው በአይናችን ላይ አመድ ሲነሰንሱ እሰየው አበጃችሁ ማለት አለብን? እነዚህን ወፌ ላላ ገልብጦ በርበሬ ማጠን ነበር። እትዬ ዘርፌ ይህን ብለው ሲያበቁ በአይናቸው ጥግ ግሽልጥ አድርገው ገላመጡኝ። ጉድ ፈላ አልኩና ወደ ኋላ የሸሸት ብዬ ቆምኩ። እኔንም ከካሰች ጋር ሊደምሩኝ ዳርዳር ማለታቸው ገብቶኛል። ባልቴቶቹ እርስ በርስ ጎራ ለይተው በነገር ይሻመቁ ገቡ። እናቴ እናትዬ ተዋበች በአንድ ጎን፣ እትዬ አልታዬ እናትዬ ዘርፌ በሌላ ጎን ሆነው በካሰች ላይ እርግማን እያዘነቡ አሽሙር እየተወራወሩ ይቆራቆሳሉ። የካሰች እናት ግን የሴቶቹን አግቦ በዝምታ ከማዳመጥ አላለፉ። ካሰች የትዬ አበቡ ሶስተኛ ልጅ ናት። ጓደኛዬና የእድሜ ኩዬ አብረን ማደጋችንና ጉርብትናችን ብዙ ነገሮችን አወራርሶናል። በተለይም ድህነታችንን ለማሸነፍ
በጨቅላነታችን ወደ አደባባይ በመውጣታችንና በትምህርታችን ባለመግፋታችን ይበልጥ እንመሳሰላለን። ወላጆቻችንም ተመሳሳይ ናቸው። ከኑሮ ደረጃቸው ጋር የማይመጣጠኑ ልጆች አፍርተዋል። እትዬ አበቡ 7 ልጆች አሏቸው። እትዬ ተዋቡና እትዬ ዘርፌ 8 ልጆችን አፍርተዋል። እትዬ አልታዬ 6 ልጆች፣ እናቴ ደግሞ እኔን ጨምሮ 9 ወልዳለች። የሁሉም እናቶች ጓዳ በጦት የቀዘቀዘና በተራቡ ህፃናት ሪታ የተመሰቃቀለ ነው። የደረቁ ሊማቶቻቸውን አትኩሮ ለማየት ጥንካሬ ሌላቸው ሆደቡቦች ናቸው። ባዶ ማጀታቸውን ባሰቡ ቁጥር በቀጣለና በኩበት ጭስ የተጨናበሱ አይኖቻቸው የሚያንጠባጥቡትን ዘለላን ባለመጥረግ የሰለቹ ናቸው። ለዘመናት የፈሰሰባቸው ምንጭ ዳርቆ ፍንጣቂን ባለማውረድ የሚደፈርሱ አይኖቻቸውን ቃጠሎ ለማስታመም አቅም ያነሳቸው 5ቱን ባልቴቶች የሚኖሩት ባንድ ግቢ ውስጥ እርስ በርስ በተደጋገፉ 5 ደሳሳ ጎጆዎች ውስጥ ነው። ሁሉም ጎጆዎች ደግሞ ባለ 2 ክፍልና ጠባብ ናቸው። በየቦታው የተበሳሳ ጣሪያቸው የፀሐይን ጨረራ ጮልቆ ያስገባ የሚገለፍጥባቸው ከሚፈረፈር ግድግዳቸው አጥንት የመሰሉ ማገሮች ያጋጠጡባቸው ጉስቁል ጎጆዎች። በጎጆዎቹ ውስጥ ደግሞ ላይ በላይ የተወለዱ በርካታ ህጻናት ሞልተውበታል። አብዛኞቹ አባቶቻቸውን የማያውቁና በሞትና በፍቼ ተነጠቁ የእናቶቻቸው ዳዎች ናቸው። እኔም ውስጣቸዋለሁ እዳ ሆኜ። የግቢያችን የቆርቆሮ አጥር ለአመታት ተገትሮ በዘመናት ፍርቅርቆሽ አርጅቶና በዝገት ተውጦ ተሸረካክቷል። ከልሎ ያኖራቸውን ማስጠሎ ጎጆዎች ለውጭ ትዕይንት ከፋፍቶ የሰጠ አልባሌ ክፍት አፍ ነው። እትብታችን በሰፈሩ የተቀበረ የግቢው ልጆች ነፍስ እያወቅን ስንመጣ የእናቶቻችን ሩጫ ጠኔያችንን እንደማይገድለው ተረድተን በየፊናችን እንጀራ ፍለጋ ማሰነን። ሎተሪ አዟሪዎች፣ ሊስትሮዎች፣ ቆሎ ሻጮች፣ የታክሲ ወያላዎች፣ በሰፈሩ በሞሉ ቡና ቤቶችና ጠጅ ቤቶች በተላላኪነት ተቀጥረው የሚሰሩ ትናንሽ ጩሎዎች ሁሉም ምሽቱን ጠብቀው ወደ ግቢያችን ይመለሳሉ። 2ቱ ታላላቅ ወንድሞቼ መንገድ ዳር እየቆሙ ለባለ ታክሲዎች ዝርዝር ሳንቲም መሸጣቸውን ትተው ወደ ታክሲ ረዳትነት ሲሸጋገሩ፣ እኔ ደግሞ ቆሎ እያዞርኩ መሸጤን ትቼ በእነርሱ እግር ተተካሁ። በታክሲ መሳፈሪያ ቦታ ሳንቲም መሸጥ ጀመርኩ። ከእናቶቻችን አንስቶ ሁላችንም ኑሮን ለማሸነፍ እንተረተራለን። ከካሰች ጋርም የተለያየ ነው። እኔ የስራ ለውጥ እንዳደረግኩ ነበር። እሷ አሁንም ቆሎ መሸጧን ቀጥላበታለች። ኑሯችን መልኩን ሳይቀይር ይጎተታል። ጊዜም እንደ ባቡር ፍርጎ እየተምዘገዘገ በዘቀጠው ድህነታችን ስር ይነጉዳል። በውስጡ መሀይምነትን፣ ረሃብንና ቁስቁልናን ተሸክሞ ለአንድ አመት ያህል የቆየውበት ሳንቲም ሽያጭ ስራ ይረብ አልነበረውም። ይልቁንም እየታከተኝና ከአቅሜ በላይ እየሆነ መጣ። ከመንገድ ዳር ቆሜ እየከነፈ ከሚመጣ ታክሲ ውስጥ አንገቱን ብቅል አደረገው እያለ በፍኜ የሞላዋቸውን ሳንቲሞች እያሳየው ሳንቲም ሳንቲም እያልኩ መሮጥ፣ በአንድ ብር 5 ሳንቲም ለማትረፍ ለሚገዛኝ ወያለ 95 ሳንቲም አቀብዬ አንዷን ብር ለመውሰድ ከሚነጉደው ታክሲ ኋላ ኋላ መንተስቶስ፣ አሊያም የተወረወረችልኝን 5 ሳንቲም ትርፍ ይዛ የምትመጣ አንዲት ብር ንፋስ ይዟት ሲነጉድ ስከተላት፣ መኪና መንገዱ መሀል ገብታ ስትውለበለብ፣ ስትወድቅ አብሬያት ስወድቅ፣ መኪና እንዳይገጨኝ ስሳቀቅ፣ ጥጋበኛ ወያለ ያጋጠመኝ እለት ደግሞ 95ቴን ይዞብኝ ይሄድና ስለ ኪሳራዬና ስለ ደካማነቴ የማፈሰው እንባ። ቀማኛውን ወያለ አድብቼ ለመያዝ በየታክሲው መስኮት ስንጠራራ የሚያመልጠኝ ገበያ፣ ሁሉም ስልችት ስላለኝ እንደ ቀድሞ ከካሰች ጋር በየምሽት መጠጥ ቤቶችና ጠጅ ቤቶችን እያካለልኩ የታቀፍኩትን የሰፌድ ቆሎ መሸጥ ልጀምር አሰብ። ሀሳቤን ልናገር አልናገር እያልኩ ሳመነታ የግቢያችን አየር በመጥፎ ዜና ተበከለ። ካሰች አረገዘች እያሉ እናቶቻችን ሲንሾካሸኩ ሁላችንም የግቢው ልጆች ሰማን። እንዴት አንሰማ? መፈናፈኛ በሌለው ቀያችን ወዴት ዞር ተብሎ ይወራል? የካሰች እናት ቢጨንቃቸው ቢጠባቸው ሚስጥራቸውን ለጎረቤት ተነፈሱ። እናቶቻችን ደግሞ በሾለከችላቸው ሚስጥር ተረበሹ። ስለገዛ ልጆቻቸው እንቅልፍ አጡ። ሁሉም ሴት ልጆች አሏቸውና የኔስ ልጅ ምን ታደርግ ይሆን እያሉ አቅላቸውን ሲያባትቱ ተሰሙና ወሬው ሁላችንንም ውስጥ ውስጣችንን ሲቦረቡረን ከረመ። ዛሬ ጠዋት ግን
የታፈነ ጭንቀታችንን የሚያፈነዳ ጩኸት ከትያበቡ ጎጆ ተሰማ። ወደ የስራችን ልንበታተን ከደረቀ ቂጣ ጋር ስንታገል የነበርን የምናምንቴ ቁርስ ታዳሚዎች የግቢው ልጆችና እናቶች ተሯሩጠን ከተጮኸበት ጎጆ ደረስን። ካሰች ከተንጋለለችበት ቁርበት ላይ ሆና ትጓጉራለች። መኝታዋ በቱ ከተበላሽቷል። አንድ ፍሬ ልጅ የምትሰኘው ካሰች በሚያንፈራግጣት ህመም ደክማ እርጅና ያደቀቃት ባልቴት መስላለች። መርዝ ጠጥታ ልትሞትብኝ ነው። እባካችሁ ከጎዳውጡኝ፣ ኪዳነ ምሕረት ትታደጋችሁ ይላሉት እያበቡ ደረታቸውን እየደቁ ጸጉራቸውን እየነጩ። እባካችሁ እባካችሁ ወደ ሞት የምትንደረደር ልጃቸውን ከሚቦጠቡጣት የሞት መለኮት እንድናስጠላት ተማጸኑ። ካሰች ረጅሙን ዘላለማዊ እንቅልፍ ጠርተዋለች። እሱ ግን ወደ እሷ ከመድረሱ በፊት እያወራጨ አቅሟን ሊሰልባት ይቧችርባታል። አፋፍሰን ወደ ሆስፒታል ወሰድናት። የጠጣችው መድኃኒት ለህይወቷ አላሰጋትም። ከመንደር ስራ ስር በጣሾች ጓዳ በደህንነቷ ላይ በጨቅላነቷ ላይ ቆንጥር ሊያበቅልባት እንደ ቁልቋል ሊያስለቅሳት በማዕፀኗ የተቋጠረውን እድለ ቢስ ፍሬ ልታጨናግፍ የተጋተችው መርዝ ጽንሱን በጣጥሶ ሊያመክንላት ኃይል አልነበረው። ይልቅስ ፋታ የለሽ የሆድ ስቃይ ለቀቀባት እንጂ። ሐኪሞቹ ያለ እድሜዋ እናት ላለመሆን ልጇን ልታጨናግፍ ስራ ስር በጠጣችው ህፃን አዘኑባት። ዳሩ ሁሉስ የግቢያችን ቤተሰብ አዝኖባት የለም? ይህ ችግር ግን እንዴት እንደገጠማት ለማወቅ ቢጓጉ መልካም ነበር። ብቻ ከሞት አዳኗት። ትንሽ ቀን መተኛት ስላለባት አልጋ እስኪገኝላት ድንገተኛ ክፍል እንድትቆይ አደረጓት። እትዬ አበቡ የልጃቸውን ከሞት መትረፍ እንደተረዱ አምላክን አላመሰገኑ። ሁሌም ካፋቸው የማትጠፋውን ኪዳነ ምሕረት አምርረው ወቀሱ። በሰባቱ ልጆቻቸው ላይ ካሰች አዲስ ጨቅላ የሚረበው ማሙሽ ልታመጣባቸው ነው። ሴት ልጃቸው በባህላችን የሚወገዘውን ከጋብቻ ውጪ የሚወለድ ዲቃላ ልታሳቅፋቸው መሆኑ ያንገሸግሻቸዋል። ጎረቤቶቻቸውም ጎራ ለይተው በሳቸውና በልጃቸው ጉዳይ ይናጫሉ። 19 ቁጥር አውቶቢስ በተሳፋሪ ተሞልታ አጠገባችን ደርሳ ቆመች። ተንጋግተን ገባን። ባልቴቶቹ አሁንም ይናቆራሉ፣ ይንጫጫሉ፣ ባሽሙር ይሸቃሸቃሉ። ትያበቡ ደግሞ ከድንገተኛ ክፍል ላስተኛት ልጃቸው ምግብ ሰርተው ለማምጣት ሂሳብ ውስጥ ገብተዋል። አጥሚት ብሰራ፣ ድንች ብቀቅል እያሉ ያክቶ መትሟሉ። እናቴንና የሴቶቹን ንትርክ ተሳፋሪዎች በጥሞና ያዳምጣሉ። ንትርካቸው ፈር ለቀቀና ወደ የራሳቸው ልጆች ጉዳይ ዞረ። የኔዋ ልጅ ብትሆን፣ ኧረ የኔዋስ ይባባሉ ጀመር። እናቴን አየኋት፣ ታየኛለች። የፈራችኝ መሰለኝ። እንደ ትያበቡ ልጅ እንደ ካሰች የመነጋገሪያ ርዕስ የማደርጋት መስሏት ይሆን? እትዬ ዘርፌ ድንገት አይናቸው እኔ ላይ ሲያርፍ አብሬያቸው መሆኔን አስታውሰው ነው መሰል። አንቺ አለሽ እንዴ? እኔ እኮ ቀድመሽን የሄድሽ መስሎኝ። የእናንተ ጉድ መቼም አያልቅ። ነግ ተነገ ወዲያ ምን እንደምታመጡ አይታወቅም። እግዚአብሔር ከመዓቱ ይሰውረን እንጂ እንዲያ አፈር መስለን የቀይ ጥቁር ሆነን አሳድገናችሁ ልፋታችንን ውሃ ታስበሉታላችሁ። መረሎች አንገታችሁን ደፍታችሁ የምትሰሩት ስራ። ራሳቸውን በዛቻ ነቀነቁብኝ። ጆሮ ለባለቤቱ ባዳ እኮ ነው ትዬ ዘርፌ አለች እናቴ በሽሙጥ። አየኋት፣ አሁንም ታየኛለች። አይኖቿን ሸሸዋቸው። በጠረጠረችኝ መንገድ ላይ ባልሆንም ለቆይታ ላያት አልደፈርኩ። አይኖቿ የሚለማመጡ፣ የሚያዝኑ፣ የሚቆጡ፣ የሚሳቀቁ ይመስላሉ። ቀሪዎቹ ሴቶች እየተቀባበሉ ይወርዱብኝ ጀመር። ከኑግ የተገኘ ሰሊጥ አልኩ። ዙሪያዬን ሳማትር ተሳፋሪዎቹ እኔን ነው በትዝብት የሚመለከቱት። ሰው ስለምን ነገሮችን ሳይረዳ ለትዝብት ይጣደፋል። የእናቴን ሽሙጥ እየተቀባበሉ የሚያዳምቁትን የግቢያችንን ሴቶች ጠላዋቸው። የጭቃ ጅራፋቸውን የሚያጮሁ ለከቴለሾች ከተጫረችው እሳት ዙሪያ ከበው የነገር ነበልባል የሚያቀጣጥሉ አራጋቢዎች፣ የሚንቀለቀለውን እሳት በሆይ ሆይታ የሚሞቁ። ሰፈራችን ደርሰን ከአውቶቢስ ስንወርድ እንኳንም ሁላችንም አንድ ቤት ማናደር ሆነን ስላሰብኩ እንጂ እንዴት ይኮን ነበር። ካሰች ከሆስፒታል ከወጣች በኋላ ግቢያችንን ሲያምሰው የነበረው ሐሜትና ጫጫታ ጋባለ።
የእናቶቻችን ስጋት ግን ካለበት ፈቀቅ አላለ። ከካሰች በስተቀር ሁሉም ወደ የፊናው መክነፉን ቀጥሏል። ህይወት እንደ ጥንቷ ለሶስት ወራት ያህል ቀጠለች። በአራተኛው ወር አጋማሽ የሳንቲም ችርቻሮዬን ገቢ እየቆጠርኩ ወደ ቤት ያዘገምኩ። ወደ ግቢ ስጋባ አዲስ አይነት እንቅስቃሴ ይታያል። ደንገስገስ ብሏል። ግቢያችን ግን በደነገዘው ምሽት ወግቢያ ጠፎበታል። እናቴና ትዬ ዘርፌ ከወላለቀው ማዕድ ቤት ውስጥ በጭስ ይጨናበሳሉ። ምን እንደሚሰሩ ለማወቅ አልጓጓሁም። የጋራ ማዕድ ቤታችን እንደው ለአሹቅም በጭስ ትታፈናለች። ወደ እናቴ ጎጆ ስጠጋ እትዬ አበቡ ከኛ ቤት ጎድጓዳ ሳህን ይዘው ሲወጡ ደፉ ላይ ተገናኘን። ውይ ሰንዬ መጣሽ? ካሰች እኮ ወንድ ልጅ ተገላገለች። ግቢና እንኳን ማርያም ማረችሽ በያት አሉ። ገጽታቸውን የሞላው ፈገግታ በቅሬታና በእፎይታ መሃል ተወጥሮ የሚያሸነክል አይነት ነው። እየተፋጠኑ አልፈውኝ ወደ ጎጃቸው ገቡ። ከወዲያ የግቢያችን ህጻናትና እናቶች ጫጫታ እየተነሳ ይወድቃል። ሁሉም ከነካሰች ቤት መሰብሰባቸውን ተረዳው። ወሮጆዬ ውስጥ ሳይሸጡ ያደሩ ሳንቲሞችን እያንቿቸው ወደ ቤት የገባው። ካሰች ወንድ ልጅ ተገላገለች። የትዬ አበቡ ድምጽ በጆሮዬ ያቃጨለብኝ። ካሰች ከወር በፊት ለኔ ብቻ የነገረችኝን ታሪክ እንባዬን ሊያፈሰው ተፈታተነኝ። አንድ ምሽት ሁለት ቀን ተሸጦ ሳይጣራ ያደረባትን የለዘዘ ቆሎ ምጣድ ላይ ሞቅ ሞቅ አድርጋ ወደ ጎዳና ይዛ ወጣች። ለሶስተኛ ቀን ማደር የለበትም፣ አለበለዚያ መክሰሯ ነው። ሁሌም ከምታዘወትረው ጠጅ ቤት ገባች። ብዙም አልቀናት። የተሸጠላት የ50 ሳንቲም ብቻ ነበር። እየመሸ ነው። ጠጅ ቀጂው ዝናሩ ጠራት። ሁሌም እራት ሲበላ እሷ በስፍራው ካለች ጠርቶ እራቱን ያጋራታል። ዛሬም አብራው እራት እንድትበላ ወደ ጓዳ ይዟት ገባ። የሚንጫጫ ረሃቧን ልታስታግስ ማዕዱን አጣጣመችው። በልተው ሲጨርሱ ልትወጣ ተነሳች። ዝናሩ ግን ጎትቶ አስቀራት። ታገሉ። እንዳትጮህ አፏን አፈናት። ከቆሻሻው የጣውላ ወለል ላይ አጋደማት። በመጨረሻም ደፈራት። ጉዷን አምቃ ከረመች። በኋላም ማርገዟን አወቀች። ዝናሩን ፈለገችው። ክስተቱን እንደሰማ ስራውን ለቀቀ። በዝናሩ ቦታ ሌላ ጠጅ ቀጂ ተቀጠረ። ይህንን ስትነግረኝ አላለቀሰችም ነበር። ልቤ እስኪፈርስ ያነባሁት እኔ ነበርኩ። እሷ ግን ከእናቷ ጀምሮ ማንም አምኖ ላልተቀበላት ዕጣ ፈንታዋ፣ ተጋሪ ላጣችለት ሐዘኗ፣ በብልግና ለተተረጎመው በደሏ እየየዋን የምታስነካው ወደ ውስጧ በምታንጠባጥበው እንባ ነው። ወደ ውስጥ ማልቀስ ምንኛ ልብን ይቦረቦር ይሆን? እንኳን ማርያም ማረችሽ በያት። የእናቷ ድምፅ አሁንም በጆሮ ያቃጨለብኝ። ፈገግ አልኩ። ፈገግታዬ ግን የምሬት ነበር። እኛም እንደ እናቶቻችን እንኳን ማርያም ማረችሽ ለመባባል መብቃታችን ወግ ማድረግ አልነበረም። እርግማን ቢሆን እንጂ ያለ አዋቂነት የድህነት የህይወት ክፉ ገጽታዎች። በምሬት አሰብኩ። በግድ ስለተጸነሰው ልጅ ልታጨናግፈው ራሷን ከአደጋ ጋር ስላላት ተመቹ ካሰች፣ እምቢኝ አሻፈረኝ ብሎ ስለተወለደው ጨቅላ፣ ስለ እናቱና ስለ እሱ የወደፊት እጣ። በምጸት ፈገግኩ። ከሰዓዳ መሐመድ ደባሎቼና ሌሎችም አጫጭር ልብ ወለዶች ካሉበት መጽሐፍ ላይ የተወሰደ።